ሰላም እንዴት ናችሁ? መክሊት ነኝ። የግሬድ 11 አግሪካልቸርን አብረን እያየን ነው። ዛሬ ዩኒት 4ን የምንጀምር ይሆናል። እየተከታተላችሁኝ ስለሆነ በጣም ነው የማመሰግነው። እንዲሁም ደግሞ ቻናሉ ለብዙዎች እንዲደርስ ሰብስክራይብ እያደረጋችሁ እንድትቆዩ ማሳሰብ እወዳለሁ። አመሰግናለሁ። ተከታተሉኝ። So, Unit 4 is about introduction to farm animal. Under this chapter, we're going to see farm animal species, animal production and its importance, constraints in animal production and their mitigation strategy, and also animal production system. Under this chapter እናያለን ማለት ነው። ስለዚህ የተወሰነውን በዚህኛው ፓርት ከቨር ለማድረግ እንሞክራለን። እንጀምራለን ማለት ነው። ስለዚህ ስለ ፈርም አኒማል ስፒሺስ ስናወራ የመጀመሪያ ወደ አእምሯችን የሚመጣው ነገር ምንድን ነው? ዶሜስቲኬሽን ነው። It's like the conversion of wild animals to domestic use ማለት ነው። የዱር የነበሩትን አኒማሎች ወደ ቤት ወይ ደግሞ ከሂውማን ቢንግ ጋር እንዲላመዱ ኮንቨርት ማድረግ is called domestication ይባላል። So the domesticated animals are animals that have been selectively bred in order to make them live with humans ማለት ነው። ከሰዎች ጋር መኖር እንዲችሉ የተደረጉ አኒማሎች ናቸው ማለት ነው። ዶሜስቲኬትድ አኒማል የምንላቸው እንደምታውቁት ስፔሺስ ዲፋይን ሲደረግ ኢትስ largest group of animals that's capable of interbreed ያደርጋል እርስ በርስ ማለት ነው within one species and then they will produce fertile offspring ፕሮዲውስ ይደረጋል ማድረግ ይችላሉ within the species interbreeding ስላለ ማለት ነው። ብሪድ ግን ዲፋይን ስናደርግ ወርዱን it's a specific group of animals within the species ያለ የአኒማል ግሩፕ ሆኖ they're like ብዙ ሲሚላሪቲ ያላቸው behavioral similarity ነው and also የአፒራንስ ሲሚላሪቲ አላቸው ከሌላ ስፔሺስ ብሪዶች የሚለዩበት ተመሳሳይ የሚያደርጋቸው የባህሪ እና የአፒራንስ መመሳሰል ያለባቸው ናቸው። እነዚህን ብሪድ ናቸው እንላቸዋለን ማለት ነው። በእኛ ሀገር ኮንቴክስት ስንመጣ ሀገራችን በጣም ሂውጅ ሪሶርስ አላት የፋርም አኒማልስ ባይ ዘ ዌይ ላስት ታይም ስለ ግብርና ስናወራ ኢትስ ኖት ኦንሊ አባውት ካልቲቬሽን ኦፍ ክሮፕ ብለን ነበረ ኢትስ ኦልሶ ሬዲንግ ኦፍ አኒማልስ ብለን ነበር እና አሁን የግብርናን አዝ ሳይንስ አዝ ፕራክቲስ ግማሹን ደግሞ የሆነውን ዋና ሜጀር ፓርቱን ነው የምናየው ማለት ነው። So these farm animals are composed of like mammalian, avian and also honeybee species አሉ። ማማሊያን የምንላቸው as you can guess እነ cattle እነ sheep እነ goat, camels, donkeys, horses and mules እነ በቅሎ they are the major farm animals in the mammalian category. When we come to the avian category, it includes chicken, ostrich and also turkey, but in our country context, chicken ነው widely known የተደረገ they are not widely used in Ethiopia, ostrich እና turkey ማለት ነው። The other ones honeybees ናቸው stinging honeybees. They are the most important bee species in our country. stinging honeybees ናቸው። በቅርብ እንደሚታወቀው nearly like the livestock population በእኛ ሀገር ያለው አብዛኛው ሎካል ብሪድ ነው። የአንድን ኤሪያ የተላመደ ብሪድ ማለታችን ነው። ሶ አንዳንዶቹ ደግሞ ሃይብሪድ ናቸው። አንዳንዶቹ ደግሞ ኤግዞቲክ ናቸው ከውጪ ፎሬን የሆኑ ማለት ነው። ሃይብሪዶቹን ደግሞ ስንል ሎካሉን ከኤግዞቲክ ጋር በማድረግ የተፈጠሩ የተሻሻሉ አይነት ብሪዶች ናቸው ማለት ነው። So when we say local breed, it's
native to a specific territory of origin የሆነ አካባቢ ከሆነ አካባቢ ኔቲቭ የሆነ ታይፕ ኦፍ ብሪድ ነው። ለምሳሌ እዚህ ጋር የምታዩት ሆሮ ካትል ይባላል እና it is well adapted to ወደ ወለጋ ሪጅን አካባቢ በደንብ አዳፕትድ ያደረገ ሎካል ብሪድ ነው። ስለዚህ ሎካል ብሪድ ስንል የሆነ ስፔሲፊክ ቴሪቶሪ ያለው ሆኖ ለሆነ ሎካል ኮንዲሽን በጣም አዳፕትድ የሆነ ታይፕ ኦፍ ብሪድ ነው ማለት ነው። ኤግዞቲክ ብሪድ ደግሞ ስንል they are mainly foreign ነው ከስሙ መረዳት እንደምንችለው። ነገር ግን they're primarily used for improving the local breeds የሎካል ብሪዶቹን ፕሮዳክቲቪቲ ለማሻሻል through cross breeding ማለት ነው ለማሻሻል ነው የምንጠቀማቸው ቤዚካሊ እነዚህን ኤግዞቲክ ብሪዶች። ይሄኛው ሆልስቴን ፍሪሲያን ይባላል። የሀገር ውስጥ ያሉትን ሎካል ብሪዶች ምርታቸውን ለማሻሻል በክሮስ ብሪድ እናደርጋለን ማለት ነው ከዚህ ኤግዞቲክ ብሪድ ጋር። ሌላኛው ይሄኛው ሃይብሪድ ነው። ሃይብሪድ ስሙ እንደሚነግራችሁ it's a cross breed ማለት ነው between two genetically different parent lines የሚደረግ ብሪዲንግ ነው። ለምሳሌ ሆሮ ካትል እና ቅድም ያየነው ኤግዞቲክ ብሪድ ክሮስ መደረግ ይችላሉ። እዚህ ኢሜጁ ላይ የምታዩት ድዋርፍ ሆሮ ካትል ይባላል። it's also an hybrid ማለት ነው። ይሄም ሃይብሪድ ተደርጎ የሚገኝ ብሪድ ነው። ስለዚህ ሎካል ብሪድ አለን፣ ኤግዞቲክም አለን፣ ኤንድ ኦልሶ ሃይብሪድም አለን ማለት ነው። የተለያዩ ብሪዶች አሉን ማለት ነው። ሶ ሌትስ ከም ቱ አንድ ሁለት እያደረግን ክላሲፊኬሽን የተለያየ ክላሲፊኬሽን ያላቸውን ለማየት እንሞክራለን። በቅድሚያ የምናየው ካትልን ይሆናል። it's hoofed እንድታዩት ነው። ኮቴ ወይ ደግሞ ሰሆና የምንለው ነው። ሁፍ ማለት ነው። hoofed animal it belongs to the family Bovidae and also the genus Bos። ይሄ የምታዩት ሰኮና ወይ ደግሞ ኮቴ የምንለው ነው ማለት ነው። the genus Bos have several species like ሁለቱ ደግሞ mostly common in our country የሆኑት ቦስ ኢንዲከስ እና ቦስ ታውረስ የሚባሉ ስፒሺሶች ናቸው። the ቦስ ኢንዲከስ ones they are humbled ካትሎች ናቸው። ላይክ በጣም ትሮፒካል የሆነ ካንትሪ ላይ በደንብ የሚገኙ ናቸው። the ቦስ ታውረስ one ደግሞ they don't have humps commonly ደግሞ የሚገኙት ቴምፕሬት ዞን አካባቢ ነው። ለምሳሌ እዚህ ኢሜጅ ላይ እንደምታዩት ይሄኛው ቦስ ኢንዲከስ ነው። this one is humped, the Taurus one is not humped. This one is well adapted to the temperate zones, this one is more adapted to the tropical zones ማለት ነው። by the way over 1000 cattle breed አለን in our world context and also ስለ ካትል ስናወራ መልቲፕል ፐርፐዝ አላቸው። ለሚት ሊሆን ይችላል፣ ለሚልክ ሊሆን ይችላል፣ አዘ ድራፍት አኒማል ሊሆን ይችላል የምንጠቀማቸው። and also their hides can be processed into leather and manure is the byproduct of the cattle production ነው። ብዙ አይነት ጥቅም ነው ያላቸው ማለት ነው። ሌላኛው ስለ ዳይጀስቲቭ ሲስተማቸው ስናወራ ሩሚናንትስ ናቸው። in essence they have rumen ማለት ነው። በኋላ ላይ ወይ ደግሞ በኔክስት ቪዲዮ ላይ ሩሚናንት ዳይጀስቲቭ ሲስተም ምን አይነት እንደሆነ እናያለን። ግን ጀስት አሁን ላይ እንድታውቁት ሩሚናንት ናቸው። ሄርቢቨረስ ደግሞ ልክ ከዚህ በፊት ይሄንን ተርም እንደምታውቁት እርግጠኛ ነኝ አይደል? ታውቁታላችሁ። animals like cattle, sheep, goats that feed on the plants they are herbivorous ይባላሉ ማለት ነው። ፕላንቶችን ፊድ የሚያደርጉ ማለት ነው።
ሌላኛው ፓስቸር ላንድ ማለት ደግሞ ኢትስ a land with vegetation which is used for grazing animals ልክ እንደ ለግጦሽ የሚጠቀሙበት መሬት ማለት ነው። ፓስቸር ላንድ እንለዋለን። and also ruminants are herbivores ናቸው such as cattle that have rumen ያልኳችሁ ማለት ነው። ቅድም ዳይጀስቲቭ ሲስተማቸው ላይ ሩመን አላቸው ማለት ነው። ሌላኛው ሺፕ ነው የሚሆነው። they belongs to the family Bovidae and also the genus Ovis እንደምታዩት ጂነሳቸው ነው የሚለያየው። we have like over 200 breeds of sheep worldwide. They are mainly grown for their meat, wool and also their skin. አንዳንድ ፋርመሮች ደግሞ ለሚልክ ፕሮዳክሽንም ይጠቀሟቸዋል። በዳይጀስቲቭ ሲስተማቸው ልክ እንደ ቅድሙ ሩሚናንት ሄርቢቨርስ ናቸው። በፌድ ኦን ፕላንትስ ማለት ነው። ፕላንትስ ላይክ ሾርት ፋይን ግራሶችን እንዲሁም ብረሺ ዊዶች እንደዚህ አይነት ፕላንቶች ላይ ዲፔንደንት ነው ወይ ደግሞ እንደዚህ አይነት ፕላንቶች ላይ በደንብ ፌድ ያደርጋል ማለት ነው ሺፕ። ሌላኛው ጎት ነው የሚሆነው። it's hollow horned mammal that belongs to the family Bovidae in the genus Capra. we have like over ከ300 በላይ የጎት ስፒሺስ የጎት ብሪዶች አሉን። ኢምፖርታንት ዶሜስቲክ አኒማልስ in the tropical region ላይ በጣም ኢምፖርታንት የሆነ ዶሜስቲክ አኒማል ነው። ለሚልክ ለሚት and also the skin በጣም ኢምፖርታንት ነው ይፈለጋል ማለታችን ነው። and also ልክ እንደ ሌሎቹ ሩሚናንት ሄርቢቨረስ ነው። ሩመን አለው ዳይጀስቲቭ ሲስተሙ and also herbivorous ነው። it feeds on plant ማለት ነው። ሌላኛው የምናየው ካሜል ነው። ግመል እንደምታውቁት ማለት ነው። they are even toed ungulate animals ይባላሉ። ማለት even toed እና orthod ምንላቸው the evil ones animals having an even number of functional toes on each foot. እነዚህ አይነት አኒማሎች ማለት ኢቨን ነምበር ኦፍ ቱ ያላቸው የሚጠቀሙበት ፈንክሽናል ማለት ነው። ኦርቶድ ምንላቸው ደግሞ አንድ ወይ ደግሞ 3 ነው። ኦድ ነምበር ያላቸው ማለት ነው። የቱ ነምበራቸው መሬት የሚረግጡበት የቱ ነምበራቸው ኦድ እና ኢቨን ሲሆኑ ማለት ነው። ኢቨን ቶድ እና ኦርቶድ ብለን የምንከፍላቸው። ሌላኛው they belong to the family Camelidae and also the genus Camelus. There are also two types of camels አለን dromedary and also bacteria እንለዋለን። dromedary የምንለው ሲንግል ሃምፕ ያለው ነው። this one ማለት ነው dromedary የምንለው። ባክቴሪያ የምንለው ደግሞ ደብል ሃምፕ ያለው ታይፕ ኦፍ ካሜል ነው ማለት ነው። ይሄ ካሜል ክሮፕ ሌላኛው ስሙ ያው the sheep of the desert ነው። they are recognized as the pack or the saddle animals ይባላሉ። and also ለሚልክ ለሚት ለውል their hides also በጣም ኢምፖርታንት ነው ይፈለጋል። ሲዶ ዶሚናንስ ናቸው። they have like ቲክ እና ታፍ ሊፕስ አላቸው። ምግብን የሚመገቡበት ሊፓቸው it's the thick and tough ሊፕ አላቸው ማለት ነው። ሌላኛው ፖልትሪ ነው። ያው ፖልትሪ ሁለት አይነት ነው ያለው ሌየርስ እና ብሮይለርስ ይባላሉ። the layers one they are raised for the egg production. the broilers one they are for meat production.
የእንቁላል ጣይና ለስጋ ፐርፐዝ የምናሳድጋቸው ማለት ነው ሌየርስ እና ብሮይለርስ ይባላሉ። ትንሽ ካሁኑ የሚለየው ምንድነው? they are omnivorous in their feeding habit and also they are monogastric animals ናቸው። በስቶማካቸው ዋን ቻምበር ነው። የሩሚናንቶቹ ግን 4 ቻምበር ነው። ኦምኒቨርስ የተባሉት they feed on both plant and animal origin ነው። የፕላንቶች ብቻ ላይ የሚበሉት ከአኒማልም ሶርስ የሆነ ነገር ስለሚጠቀሙ እንዳልኳችሁ ሞኖጋስትሪክ ሲንግል ስቶማክ ነው ያላቸው። ሩሚናንቶቹ ግን 4 ቻምበር ኦፍ ስቶማክ ነው ያላቸው እናያቸዋለን። this type of digestive system ወይ ደግሞ monogastric digestive system ያላቸው they are unable to digest much cellulose ያ 4 ቻምበር ኦፍ ስቶማክ ስፔሻሊ የሚጠቅማቸው ሴሉሎስን ዳይጀስት ለማድረግ ነው ከግራስ የሚያገኙትን ሴሉሎስ ማለት ነው። እነዚህ ግን they are unable to digest much glucose እንዳልኳችሁ ግራስን የዛን ያህል ዳይጀስት ማድረግ አይችሉም ማለት ነው አብዛኞቹ ሞኖጋስትሪክስ። ሌላኛው በዛም በተደጋጋሚ የምታውቁት ኢሹ ነው ሃኒ ቢ ነው። 3 አይነት እንዳሉት ታውቃላችሁ። ወርከር፣ ኩዊን ኤንድ ድሮን ይባላሉ። the workers and the queens are females, the drones are males. The queens are reproductive and also they are larger than ከወርከሮቹ ይበልጣሉ። they rely on the pollen and also the nectar of flowers as source of their food. ፉዳቸው ፖለን ግሬን እና ኔክታር ነው። ከአበባ የሚያገኙት ፖለን ግሬን እና ኔክታር their source of food ነው ማለት ነው። the last but not the least fish ነው። important source of food worldwide በጣም ኢምፖርታንት ነው። በጣም እንድታውቁ የሚፈለገው ነገር ፊሽ farming it's the fastest growing area of animal food production ነው። በጣም promising እና the fastest growing የሆነ animal food production right now fish ነው ማለት ነው። ስለዚህ under this part we have seen የተለያዩ ፋርም አኒማሎችን አይተናል ማለት ነው። and then the next part ላይ ruminant digestive system, monogastric digestive system እንዲሁም የፋርሚንግ ሲስተሞችን አብረን የምናይ ይሆናል። ስለተከታተላችሁ በጣም አመሰግናለሁ። መልካም ጊዜ ይሁን።